ክብር ለጌታ ይሁን። እውነት ነው፣ ታሪካችን አንድ ብለው የተጀመረው በቀራንዮ ተራራ ላይ በመካከለኛው መስቀል ስር ነው፣ በቀኙ ስር በግራው ስር ሳይሆን። አሜን። መጽሐፋችን ሲናገር በቀራንዮ ኮረብታ ላይ ሶስት መስቀሎች እንደነበሩ ይናገራል። ሁለቱ መስቀሎች ወንበዴዎች የሚሰቀሉበት ነው። በግራና በቀኝ በዓለም ከባድ የተባሉ ወንበዴዎች እንዲሰቀል የተዘጋጁ መስቀሎች ናቸው። ማዕከለኛው መስቀል ግን ከባዱን ወንበዴ በርባንን ፍታና እሱን አስወግደው ብለው ያደሙበት መስቀል ነው። እሱ ማዕከለኛው መስቀል ይወገድ የተባለው መስቀል ተወግደው በእኛ ልብ ተሰወረ። አሜን። በእኔና በእናንተ ልብ ውስጥ ተሰወረ። በጣም ጥሩ ነው። ችግር የለበትም። ሰዎች አንጠልጥለው በብር ያሰሩ፣ በናስ ያሰሩ፣ በእንጨት ያሰሩ ሰዎች አንጠልጥለው እዛው የሚዞሩ መስቀል ቢፈተሽ ወይም የባርባን ነው የሚሆነው ወይም የወንበዴው ነው የሚሆነው። ምክንያቱም መስቀል አንጠልጥለው ከገደሉ የወንበዴው መስቀል ነው። መስቀል አንጠልጥለው ካሳደዱ፣ ጥፋት ከፈጸሙ የበርባን መስቀል። የክርስቶስ መስቀል ግን የሚያደርጉትን አያውቁምና እቅር በላቸው የሚል ነው። እስኪ አሜን፣ እስኪ አሜን ትላላችሁ። ጌታን አመሰግናለሁ። እድሜ ዘመን ጨመረልኝ ጊዜም ሰጠኝና ዛሬ ከእናንተ ጋር ለመሆን ችያለሁ። ለሁለት ሳምንታት አልነበርኩም። አንደኛው ካለፈው በኋላ ነው የማወራው። በቤተሰባችን በስጋ ማለት ነው፣ በስጋ ቤተሰባችን በጣም ታላቅ የሆነው ጀግና እየተሰኘው በሀገሩ ላይ የሀገር ጀግና እየተባለው ደርግ በሚገዛበት ጊዜ ታላቅ የሆነ ሰው በእድሜ በእርግጥ ትንሽ ገፋ ብሏል። እሱ አርፎ ነበር። እኔ ከዛ ቤተሰብ አንዱም ስለነበር በስጋም እንደ ሰው መሆን ስላለብኝ ከሚያዝኑት ጋር ማዘን ስላለብኝ ለድንገት ሲደወል ወድ ማታ ሲደወል ሰኛው ተነስቼ ወደ ጅማ ይልኩኝ። ጅማ ነው የሚኖረው እሱ። ጅማ ተከበረ። ከአንድ አምስት ቀን ከቆየው በኋላ በጣም ብዙ ቤተሰብ ያለው ታች ስለነበር ወደ ታች እንደገና ምዛን ወደምትባል ከተማ ሄጃለሁ። እዛ ከነሱ ጋር ቆይቼ ሰኞው ወደዚህ መጣሁ። ሰኞ ሲመጣ በሀገራችን እግዚአብሔር ለኢትዮጵያ ወንጌላውያን አማኞች ታላቅ እድል ሰጥተው ጥቂቱ ነው የጀመሩትን ፕሮግራም እንደገና በሰፊ እንዲያደርግ 10,000 በላይ ሰዎች መሪዎች የሚሳተፉበት ፕሮግራም ነበረና ቀደም ተብለው አቴንድ ታደርገን ስለነበር አሁን የሆነ የሚያስቡ ስላለ ነው። ውጭ ስራ እየሰሩ ነው። የደቡብ ሁለቱ ሐዋርያቶች ደቡብ ምዕራብና ምዕራባዊ ደቡብ ሁለቱን የሚያገለግሉ ሐዋርያቶች ሁለትና እኔ ድል ሲሰጥ የአንድ ሰው ቦታ ሲገኝ ቤቢ አራቱ ነን። ከ13 እስከ 15 ትላንት ነው የጨረስነው። ስልጠና ላይ ነበረ። ይህን ስልጠና የነበሩ የእምነት አባቶች ትላልቆች ሲናገሩ ምንድነው በኢትዮጵያ ወንጌል አማኞች ታሪክ ሶስተኛ ስብሰባ ይሉትና የመጀመሪያው በ68 የተደረገ የመጀመሪያው በጃንሆይ ጊዜ የተደረገ ነው። ሁለተኛ በ66 ደርግ 68 ደርግ ባፍላው ላይ እግዚአብሔር የለም ሰይጣን የለም በሚልበት ጊዜ በጥበት አድርገዋል። ይሄ ሶስተኛ ነው ይላል እነሱ። ለእኛና ለዚህ ነሽን ደግሞ አንደኛ ክብር ናምጣው ለጌታ እግዚአብሔር። በጣም ሩቅ ስለምትሄድ ስለተፈቀደላት ነው የምትሄደው። ስለዚህ እኔም እድል አገኘውና ከነሱ ጋር አብሬ ቆየው። እዛ ላይ በጣም በዓለም ዙሪያ የመጡ ታላላቅ የእምነት አባቶች ያስተምሩ ነበር። በተለይ
ይብዙዎች ልብ የነካ ሩዋንዳዊ የሆነ ሩዋንድ ውስጥ ቤተሰብ ተጨፍጭፎ እሱ ብቻ የተረፈ አንድ ፓስተር ስለ እርቅና ሰላም ሲያስተምር የተናገረው ነገር በብዙዎች ልብ ውስጥ ትልቅ ስዕል ይዘው ተቀምጧል። ከዛ ውጭ ያሉ ፈረንጆች ወንድሞች ነበሩ። ሌላ ደግሞ በእኛ በኢትዮጵያ ታሪክ በዓለም ላይ በጣም ትልቅ ሚሽነሪ ስራ የሚሰራ ወንድማችን በቀለ ሻንቃው የግሬት ኮሚሽን የመጀመሪያ መስራች ከነበሩ ሰው የነበረው ዶክተር በቀለ ሻንቆም ነበር። በጣም የሚገርማችሁ ዛሬ አንድ ክፍል ከዛ እዛ ልክ እሱ ልጅ ህይወቱን የተናገረ እግዚአብሔር የሰጠኝን ቃል ነው። አንድ 10 ደቂቃ ነው የምናገረው፣ ከዛ በኋላ እንጸልያለን። አሜን። ቤተሰባክ ብሎ የጣፉት አባቱ እንዳይመር ከፍቶች ብቻ ጠብቆ እንዲኖር ያደረገው እንዳገጠመ መሰረተ ትምህርት ስለነበር ከሴቶች ጋር ማታ ማታ እየጠፋ እየታመረ እግዚአብሔር በድግ ያደረገ ዶክተር ታሪኩ የሚባል ለእኔ ጅማ ነው ማቀው። ጅማ በማገለግልበት ጊዜ ጅማ ዩኒቨርሲቲ የዩኒቨርሲቲ ተማሪዎች ፌሎሺፕ ሊድ ነበር። የእግዚአብሔር ነገር ይገርመኛል እና እኔ እንግዲህ ጅማን በዛን ጊዜ የዛሬ 14 15 ዓመት እንደዛ ነበር። ግን ቤት በኩል እግዚአብሔር ተኩሶ ኦክስፎርድ ዩኒቨርሲቲ አስተምረው አሜሪካንን ከልለው ዓለምን በወንጌል ያከለለ እንዳለ እኔ ለእኔ ግራል እስኪ አሜን። እሱ ሳይ እግዚአብሔር እኔን ታስታውሳለህ አልኩ። እኔን ረስተኸኛል አልኩ። እስኪ አሜን። አስተምሮ የነበረ ልጅ ስለነበር እግዚአብሔር ይመስገን አረሳንም። እኔው ነኝ የልኩ። እስኪ አሜን። ግን አንድ ቦታ ላይ ነው የሚሆነው። ቅርንጫፎች ናቸው ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የሚሄነው። እኔ በእሱ ህይወት ላይ እንፑት ሳደርግ ግንድ ሁኜ ታገኝቻለሁ ማለት ነው። እሱና እሱን የመሰለው በዓለም ዙሪያ አሉ። ክብር ሁሉ ለጌታ ይሁን። ለጌታ ክብር ይስጥ። አንድ የተናገርኩትን ልክ እንትኑን ጨርሰው ከጉባኤ መሀል ከሩቅ አይተው መጥተው አንገቴን አቅፈው እያለቀሰ ያኔ ሳስተምር ስሰብ አንድ የተናገርኳትን ቃል ደጋግሞ እቺ ናት በህይወቴ ትልቅ ስራ እየሰራች አለ። ከአስራ ስድስት ዓመት በኋላ ያቺ ርዕስ ወደ ልቤ መጣች። እሷን ላካፍላችሁ ነው። ለጌታ ክብር አምጡልኝ። ምናልባት ከእናንተ መካከል እግዚአብሔር ጥቂትና ብዙ ብሎ አይደለም ሰውን የሚያየው የልብ ቅርበት ነው የሚያውቀውና ልክ እንደዚህ እግዚአብሔር ብድግ አድርገው በዓለም ሁሉ የሚያዞራቸው ሴቶችና ወንዶች ልትኖሩ ትችላላችሁ። አለው በሉ እስቲ። እስኪ አለው በሉ እስቲ። የማይሰለች የማይታከትና ሰውን በማንሳትና ወደ እሱ በማስጠጋት ልማድ ያለው እግዚአብሔር በዚህ ምሽት አንድ ሰው ብድግ ያደርገዋል። እስኪ አመን ትላላችሁ? እስቲ እግዚአብሔር በሉ እስቲ። ዛሬ ምሽት እንደ ብድግ ያደርገኛል። እስኪ አሜን። እግዚአብሔር ይመስገን። ዘፍጥረት ምዕራፍ 18 ቁጥር 2 እና ሐዋርያ ሥራ ምዕራፍ 22 ቁጥር 10 እናነብና ጥቂት ነገር እናገራለን። ዘፍጥረት 18 ቁጥር 2 ከቁጥር 1 ጀምሮ ይነላም። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። በቀትር ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስተው ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትስ ሞገስ አግኝቼ እንደሆነ ባሪያዬን አትለፍ ብለው ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚያም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁን ደግፉ፣ ከዚያም በኋላ ትሄዳላችሁ። ክፍሉም በሙሉ ስታንቡ እናንተ ታገኛላችሁ። ሐዋርያት ሥራውን ልድገምላችሁ። ሐዋርያት ሥራ ምዕራፍ 22 ቁጥር 10 ቁጥር 10 ጌታ ሆይ አንተ ማነህ አለው። ከስምንት ነው የጀመርኩት። አንተ ማነህ አለው። መልሼ ጌታ ሆይ አንተ ማነህ አልሁ። እርሱም አንተ የምታሳድደኝ የናዝረቱ ኢየሱስ ነኝ አለኝ።
ከኔ ጋር የነበሩ ብርሃን አይተው ፈሩ። እሚናገረኝን እነርሱ ድምፅ ግን አልሰሙ። ቁጥር 10 ጌታ ሆይ ምን ላድርግ አልሁት። ጌታም ተነስተህ ወደ ደመስቀው ሂድና ታድርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለኝ ይላል። እኔ ዛሬ ሊላቸው የሚፈልገው መነሳት ወይም ተነስ የምትለው ነው። የሰው ልጅ ከፍጥረት መጀመሪያ ጀምረው እስከኛ ድረስ ያለው በዚህ መጽሐፍ ቅዱስ ውስጥ ስናይ ትልቁ የሰው ልጅ ችግሩ መነሳት አለመቻል። አንተ ሳትነሳ የአንተ ህይወት ምዕራፍ መንቀሳቀስ አይችልም። ስትነሳ ብልቶች በሙሉ ስራ ላይ ይሆናል። አእምሮይ አዲስ ነገር ይፈልጋል። እጆችን ለመጨበጥ ይሞክራሉ። እግሮችን ለመራመድ ይሞክራሉ። ወገቤ መንቀሳቀስ ይሞክራሉ። ሰውነቴ በሙሉ ሙቪ ያደርጋል። ምን ስትሆን? ስትነሳ። እስቲ በጎን ያለው ሰው ተነስ በል እስቲ። ብድግ እንዳትሉ ይሄን አለ ምለው ተነስ በል እስቲ። ሳትነሳ በል እስቲ። እግዚአብሔር ምንም ሊያደርግልህ አይችልም። ያንተ መነሳት በል እስቲ። ያንተ ማንነት በል እስቲ። ሁለንተናይ ሁሉ መንቀሳቀስ ይጀምራል። ዶክተር ታሪኩ ነው የሚባለው መነሳቱ እቺ ቃል ከዩኒቨርሲቲ ተማሪ ሆነው ፔሎሾፖችን እየመራ ያለ አጋጣሚ ሆነና እኔ በማገለግልበት ስፍራ ተማሪዎች ይመጣሉ። ልክ እዚህ ጋር እንደሚሰሩ ተማሪዎች በቤተ ክርስቲያን ውስጥ ያግዛሉ እና መጣ። በዛ ምሽት የነበረው ርዕሴ ተነስ ነበር። እስኪ አሜን። ተነስ ነበር። ታይቴ እግዚአብሔር ምንም ሊያደርግልኝ አይችልም። አትሊስት መነሳት ቢያቅት ጭንቅላትን ከፍ አድርገህ መጋደም አለብህ። መጋደምን ከቻልክ ብድግ ብለህ ቁጭ ማለት አለብህ። ቁጭ ማለትን ከቻልክ ከመቀመጫ መነሳት አለብህ። መነሳትን ከቻልክ እግርን ማንሳት አለብህ። እግርን ማንሳት ከጀመርክ ወክ ማድረግ አለብህ። ወክ ማድረግ ከቻልክ ራን ማድረግ አለብህ፣ መሮጥ አለብህ። ሃሌሉያ! ይገባችኋል ብዬ ተስፋ አድርጋለሁ። እሚለው ሊል የሚፈልገው ነገር ይገባችኋል ብዬ ተስፋ አድርጋለሁ። እሺ፣ ወደ መጽሐፍ ቅዱስ ትንታኔ ሐሳብ ልምጣ። አብርሃም የተሰኘ የእምነት አባታችሁ በእምነቱ የተመሰከረለት ሰው በጣም ይቅርታ። ሃሌሉያ! ቀን ይሞቃል ብዬ አጭር እንትን የለበስኩኝ ይቅርታ ታደርጉልኛላችሁ። ዛሬ አብርሃም የተባለ ሰው የእምነት አባታችሁ፣ ተስፋ የተባለ ነገር በሱ የተጀመረ፣ እምነት የተባለ ነገር በሱ የተጀመረ፣ እግዚአብሔር ለበረከት ከኖህ በኋላ ፈልገው ያገኘ ሰው እግዚአብሔር እንዲህ አለው፣ ተነስ ከዘመዶች ከአባት ቤት ከቤተሰብ ተለይተህ ውጣ አለው። ተለይተህ ወጣ። የአሕዛብን መንገድ ሁሉ ሄዷል። እሱን ታሪክ አላብራራላችሁ፣ ግን አብርሃም ፈቃቅ ይላል፣ ድንኳን ይተክላል፣ ይቀመጣል፣ ይተኛል፣ ይሄዳል፣ ድንኳን ይተክላል። ልክ ሲራመድ እግዚአብሔር ሊሰራ ሲመጣ እሱ ድንኳን ይተክላል። ምዕራፍ ላይ እስክትደርስ ድረስ አትትከል ድንኳን በል እስቲ። ገብቶ ይገባችኋል። የሰው ሁሉ ችግር ምዕራፋችሁ ላይ እስክትደርሱ ድረስ ድንኳን አትትከል። በደንብ አድርጌ ታንትኜ ላሳያችሁ። አብርሃም ከኡር ምድር ከከናን ተነስተው ወደ ጋይን መጥቷል። ድንኳን ተከለ። በቃ ስራው ድንኳን መትከል ብቻ ነው። ድንኳን መትከል። ከጋይን ተነስተው ወደ አዘብ ወረደ። ድንኳን ተከለ። መትከል ብቻ ነው ስራው። ከአዘብም ተመልሶ እንደገና ደግሞ ወደ ቤትል ተመለሰ። ድንኳን መትከል መትከል ብቻ ነው። እግዚአብሔር አንድ ቀን ይሄ ድንኳን መትከሉ የሰለቸው እግዚአብሔር አንድ ቀን ሶስት ሰዎች ወደ አብርሃም መጡ። አብርሃም ድንኳን መትከሉን ትተው በአድባር ዛፍ ስር በቀትር ተቀምጦ ነበር። እስኪ አሜን አራመን በሉልኝ። ተቀምጦ ነበር። ሶስት ሰዎች ወደ እሱ ሲመጣ ብድግ ብለው ወደ እነሱ ሮጠለ። ተነስተ ሮጥ በኢየሱስ ስም።
እየሰማችሁ ነው? ልጆች እየገባችሁ ነው? ቋንቋ ይገባችኋል አይደል? መነሳት ማለት ይሄ ፊዚካላቸው ተቀምጦ መነሳት ብቻ አይደለም የሚለው። ልብ ሳይነሳ ፊዚካሊ አይነሳም። ሐሳብ ሳይነሳ ፊዚካሊ አይነሳም። ያላየውን ለማየት ያልደረሰው ለመድረስ ያልጨበጠው ለመጨበጥ ስትነሳ ነው እግዚአብሔር አቅም ሊሰጥ የሚችለው። እስኪ አመን ትላላችሁ ወይ? አመን ትላላችሁ? አብርሃም ሶስት ሰው አየ፣ ሮጠ ይላል። ሮጠ ሊቀበላቸው። በህይወቱ ለመጀመሪያ ጊዜ አብርሃም ሲሮጥ፣ እስኪ አሜን፣ ሮጠ አገኛቸው። እስኪ አመን ትላላችሁ? ተቀበላቸው። እዛው ወዴት ሄደ? ወደ ዛፉ ስር አመጣ። እዚህ ጋር ተቀመጡ፣ የሚያስፈልጋቸውን አድርጋለሁ። ሩቅ መንገድ የምትሄዱ ትመስላላችሁ፣ ጥቂት አንጓቻ ይጋገር፣ በዛም ትበላላችሁ። ልባችሁን ደገፍ አድርጋችሁ ትሄዳላችሁ። አያቃቸው አያቃቸው። ሶስት ሰው ነው የሚለው እዚህ ቦታ ላይ። እስኪ አሜን፣ እስኪ አሜን። ሰዎችም የመጀመሪያ ያዩት የአብርሃም መነሳትና መሮጥ ነው። አይ እንዴት ተነስተህ ሩጠህ መጥተህ ጥለኔ ያነድም ታዘዙለት። ከዛ በኋላ ያስመን አደረገ። እሺ ከዛፍ ስር ልቅ ወደ ድንኳኔ ንውልኝ። እስኪ አሜን። ኧረ አሜን በሉልኝ። በኢየሱስ ስም በሉስልኝ። እንዳላልፍ በሉስልኝ። እያከተኝ ልምት ያደረገኝ ከዚህ ድንኳን ወጣለሁ በሉስልኝ። ወጣለሁ በሉስልኝ። ሰዎች እናንተ በለካችሁ መለኪያ ካልወጣችሁ እግዚአብሔር ሊያግዛችሁ አይችል። በጣም ይቅርታ አድርጉልኝ። አሁን ካላችሁበት ምዕራፍ እግሮቻችሁን ሳታነሱ መራመድ አትችሉ። ተማሪዎች አሁን የዘጋውን ምዕራፍ መክፈት አለብን። አገልጋዮች የዘጋችሁን ምዕራፍ መክፈት አለባችሁ። እስኪ አመን ትላላችሁ ወይ? ክብር አምጡ ለእግዚአብሔር። በእኛ ወንጌል ሲስተም ውስጥ አምስተኛ ወንጌል ጉዞ ውስጥ ነው ያለን። 13ኛ አምስተኛ ወንጌል ጉዞ 13ኛ ዙር ነው አሁን ያለፈ። 14ኛ ዙር እግዚአብሔር ልቤን ሞልቷል። አላቅም። እስኪ አሜን፣ እስኪ አሜን ትላላችሁ። አንድ እግዚአብሔር ያስተምረኝ ነገር አለ። ወቅቶቹ ከባድ ናቸው። ኮሮና የሚባል ነገር መጥቷል። ሰውንም ኢኮኖሚንም አሳጥቶናል። ከዛ በኋላ በሀገራችን ላይ ይሄ ጦርነት የሚባል ነገር መጥቷል። ሰውንም ገንዘብንም አሳጥቶናል። ልበር ከዛ በኋላ ይሄ ዘር የሚባል ነገር ጎሳ የሚባል ምን መጥቷል፣ ሰውንም ኢኮኖሚንም አሳጥቷል። ስለዚህ ወንጌል ይዞ ለመሄድ ለመራመድ ከባድ ነገር ነው። እዚህ አዲስ አበባ እናንተ አሁን መጣችሁ የሚከፍሉ ክብር ለጌታ ይሁን፣ የትምህርት ሴንተር አዳራሽ እንጂ አዲስ አበባ ውስጥ እኔ አልጀመርኩም አገልግሎት። እስኪ አመን ትላላችሁ? አልጀመርኩም ግን ማረፍ ስለሚያስፈልግ አንድ ሰውም ሲመጣ አስተምሮ መተከት ስለሚያስፈልግ መሪዎችን ማዘጋጀት ስለሚያስፈልግ እነዚህ በዙሪያ ያሉትን ሰብስበው ትሬኒንግ መስጠት ስለሚያስፈልግ በአመት አንድ ጊዜ ሰኔ ወር ላይ ታያላችሁ። ለዚህ ተብሎ የተዘጋጀ ነው። የተዘጋጀ ነው። በዚህ ውስጥ ምን አለባት እግዚአብሔር ያነሳው ከቃሬዛ ብድግ ያለው አስቀድሞ ሙቶ የነበረው ቃሬዛ ነክተው አንተ ጎበዝ በል ምን አድርጋለን ተነስ፣ የተነሰ ካለ አዲስ አበባ እንዲሰጠው አሁን ጥቃቅን ነገር ማዘጋጀት ነበረብን። እንዴ ተካይ ሰው እነዚህ ሰዎች የሚቀምጡባቸው ሰዎች የሚያመልክባቸው የሚያወራባቸው ጥቃቅኖችን ማዘጋጀት ነበረብን። አዘጋጀው። ማን ነው ተነስተው የሚቀበለን? ሃሌሉያ። ለሰዎችም ግራ ነው። አንድ ሰው ምናልባት እሁድ ይመጣል። አንድ አምባሳደር አለ። የሚገርም ነገር ይነገራል። በአራተኛ ወንጌል ጉዞው እግዚአብሔር በአንድ ስብከት የሰራው በገበያ ላይ የተደረገውን አይተው ነው። ያን ዩቱብ አይተው እየተደነቀ አዲስ አበባ ስመጣ እንደ አገልግሎትን ሳላይ አልሄድም አለ። ምናልባት በሰው አእምሮ በአዲስ አበባ እንዳለ ሰፊ አድራሽን አገርን ያደረሰ አምልኮ ይጠብቅ ይሆናል ነበር። ክብር ለጌታ ይሁን። እስኪ አመን ትላላችሁ? ይሄ እግሬ ነው መነሻ እግሬ። እስኪ አመን ትላላችሁ? መነሻ እግሬ በኢየሩሳሌም
ለክርስቶስ የነበረ ሰው ቁጥሩ 72 ከዛም 12 በቃ ስራው በአለም ዙሪያ ሁሉ አራሜን በሉኝ ስራው እስከየት ነው ከፀሐይ መውጫ እስከ ፀሐይ መግባ ደቡቡን ምዕራቡን ሰሜኑን እስከ አመን ትላላችሁ ከብራቱ ለጌታ ሰዎች አፖስትል ዲ በህልም እንኳን ፈልገን ማናገኘው የእግዚአብሔር ቃሉን ምስጢር ትገልጣለ ለምንድን ነው እንደዚህ ጥቂቶች ለምንድን ነው አይ እኔ ጀመርኩ ቸርች አይደለም የትሬኒንግ ሴንተር ነው እግዚአብሔር እደግ ያለው ካለው ማጥያል ጋሉ አሁን ግን ቸርች ከፍታለ አሜን በሉልኝ አሜን ሰምቻለሁ ከፍታለ አሜን አዲስ አበባ ውስጥ ቸርች ከፍታለ አሜን እስኪ አሜን ለምን ትራክ አሁን ቸርች ከፍታል እሚ ከፍታትን ቸርች ዲዛይኗን ፕላኗን አሰራሯን ኦሬዲ ጨርሻል ስራ ላይ ይሆናል ቸርች ሲከፈት አይን ያላያቸው ሃሌሉያ አይን ያላያቸው በሰው ልብ ውስጥ ያለውን የሚረዱ ባፍንጫ ገብቶ በአይን የሚወጡ ወንዶችና ሴቶች መፍራት ይጀምራሉ መውጣት ይጀምራሉ መውረስ ይጀምራሉ ሰሜንን ይወርሳሉ ደቡብን ይወርሳሉ ምስራቅን ይወርሳሉ በጣም ይቅርታ በጣም ይቅርታ አርጉልኝ አሁን አብረን ያለን እናንተ እኛስ አገልጋይ አይደለንም ልትሉ ትችላላችሁ እሱን ስራችሁን ፈትናችሁ ነን አይደለም ብላችሁ ስራችሁ ይመዝንላችሁ እኔ በስራ ማመን ሰው ነኝ እስኪ አሜን አሜን ሐዋርያው በርናባስ በሥራ የሚያምን ነው ሰርተው ተክለው አድርገው እየተቀፈደ ከአውሬ ጋር ከቃልቻ ጋር እየተነቀጠቀ ትውልድን በማምጣት የሚያምን ሰው ነው ማንም በርናባስን ሐዋርያ ብሎ አልጠራም ሥራው ነው የጠራው አሜን ሥራው ነው የጠራው እስኪ አሜን ሥራው ነው እኔ አላልኩም አንድ ቀን ብዬ ማለቅ ሞረጠ ነው ማቀው ክብራንቱ ለጌታ ታዲያ ተነስ በል እስቲ ጊዜው መጥቷል ሌሊቱን ነክቷል ያንተ ቀን ነው ይሄ እምትንቀሳቀስበት እምትሮጥበት እማትያዝበት ቀን ነውና ተነስ በል ተነስ ጴጥሮስ ሌሊቱን ሁሉ እየተጓዘ ነፍሱ ልውጣ ልግባ ያለች ማአብል እየመጣ የገለባበጠ በባህር ላይ የምራመድ ሰው አየና ምታት ነው ብለው ደነገጡ ጌታ ነው ምታት አይደለም አይዟችሁ እኔ ነኝ አለ አንተ ኮንክ ወደ አንተ እንደመጣ እዘዘኝ ጴጥሮስ ብድግ አለ ከ12ቱ መካከል ሌላው ቂ ዘመን ከመይ ከተማ አትቀመጥ አንተ ይታኛ ሷተ ተነስ አሜን አሜን በቃ አሜን ይሄ ድምፅ 12ቱ ሰጥቷል ጴጥሮስ ብድግ ብሎ በባህር ላይ መራመድ ጀመረ። ካልተነሳ መሄድ አትችልም። በኢየሱስም ከእንቅልፍ ተነሳ። አሜን። በኢየሱስም ከተኛበት ስፍራ ተነሳ። አሜን። ተነሽ በኢየሱስ ስም። አሜን። 11ዱም ታንኳ ውስጥ ቆጭ ብሎ ተኝቷል። ምታት ነው ያለ ነው። እኩል ነው ድምፅ አይዟችሁ አትፍሩ ነው አርገ ያለው እንጂ አይዞ አይደለም። አይዟችሁ አትፍሩ እኔ ነኝ። ለሁሉም ነው ማለክቱ። ጴጥሮስ ከመካከላችሁ እጁን ጌታ ሆይ አንተ ኮንክ ወደ አንተ እንድመጣ ይዘዘኝ ና ለመነሳት የተነሳ እሱ ነው ችግራችን እንድትነሳ እግዚአብሔር ሲመጣ የሆነ አሮጌ ታሪክ ነው የምታወራው የሆነ ነገር ነው የምታወራው ከራስ ጋር ነው የምታያዘው እግዚአብሔር ተነስ ይላል አሜን ይህ ምሽት ያንተ ነው አሜን ይህ ምሽት ያንቺ ይህ ቀን ያንቺ ይህ ቀን ያንተ ነው እምትነሳበት አረዘው ለከተ ተነሳ ያስተኛን አረዘነ ተዋል ዛሬ ተነስ ይላል አንተ ወለስ ተነሽ ይላል አንተ ወለስ ታራው ያንተ ነው ዘመኑ ያንተ ነው የሩጫ ቀን ያንተ ነው ፈጽሞ በፊት የሚቆም ነገር የለም ተነስ ተነስ በመስቲ ደፋ አድርጋቸው ተነስ በመስቲ ያው እኔ ልክ ያልኩ ልጅ የዛሬ 16 አመት አስተምር የነበረው ዛሬ ትልቅ ዶክተር የመሪዎች የዓለም መሪዎች ማምር የሆነ ሰው ትዝ ይልሃል የዛሬ 14 አመት ተነሳል ከኛል በዛን ጊዜ ተነሳው አለ ሃሌሉያ ተነስቼ
እኔ ዝጅማ እኔ ኢየሱስ ጌታ ነኝ። እኔ መጥቶ ተወልጀ ጅማ ነገሬ አይቆምም እነሳለሁ አልኩኝ። ሃሌሉያ። እሱ ስለ እግዚአብሔር መጣ። ተነስ። ስትነሳ እግዚአብሔር ካንተ ጋር ይነሳል። እግዚአብሔር ከሚነሱት ጋር ነው የሚነሳው። እግዚአብሔር ከሚራመዱት ጋር ነው የሚራመደው። እግዚአብሔር ከምታኙት ጋር አይደለም። ጌታ ሚሽን ሲሰጥ ወደ ዓለም ሁሉ ሂዱ እኔ ከእናንተ ጋር እሆናለሁ፣ ተኛና ከአንተ ጋር እሆናለሁ አለ። እንደውምስ አንተ ተኛ ንቃ፣ ከሙታን ተነሳ ነው መኝታ የምለው። በእግዚአብሔር ኮንቴክስት ሙታን ነው። እንነሳ እነሳለሁ በሉ። አብርሃም ተነሳ፣ ብድግ አለ፣ ልቀበላቸው ሮጠ ሮጠ። 25 ዓመት ሲራመድ ያላየው እንግዳ ነገር ሆነ። ካላንደር ያለው ጊዜ ቀጠሮ ያለው ትንቢት መጣለት። 25 ዓመት ልጅ ይሰጣለሁ የሚለውን ትንቢት ነው ሲከተል የነበረው። እነዚያ ሰዎች ተለወጡ፣ መልአክ ሆኑ። እንደገና እግዚአብሔር ሆነማ። እግዚአብሔር እንዲህ አለ ይላል። የዛሬ ዓመት ሚስት ሳራ ወንድ ልጅ ተወልዳለች። ካላንደር ያለው ትንቢት። እስኪ አሜን ትላላችሁ? ክብር አምጡ ለጌታ፣ ክብር አምጡ ለጌታ። መልእክቴ አጭርና ግልጽ፣ የኔ እናት አቅም እግዚአብሔር ነው። የኔ ወንድም አቅም እግዚአብሔር ነው። በግራና በቀኝ ያለው ወንበር ተመልከትና እዚህ ጋር የሚቀመጡ እዚህ መንደር ያለው አንተ ተነስ። አሜን በልልኛ። አዎ አፖስትል መጣው ወንበር እንዲሞላልኝ አጠብቄ ነው። ወንድም አፖስትል ተክለው ሰጠ። በቃ እስኪ አሜን በልልኛ። ሰጠ። ከዚህ በኋላ አታገኘውም። አንድ እሱ የሚተክለው ቸርች አለ። በልመናም አትደርስ። ቪዛ ተመቶልኝ ነው የምትመጣው። ክብር አንዱ ለኛ እማድርገን ነው የሚናገረው። ሃሌሉያ ሃሌሉያ። ምን አግኝተው ነው ይሄ ሰው? ትላንትናም ያገኘው ክርስቶስ ነው። ዛሬም ያገኘው ክርስቶስ ነው። ናገም የማገኘው ክርስቶስ ነው። ብር አይደለም፣ ወርቅ አይደለም፣ አጋዥ አይደለም። ክብር አንቱ ለጌታ። አንድ የባይብል ማስተርስ ተመራቂ የሆነ ወንድም እንትን አይቼ ነው አገልግሎት አይቼ ነው ዩቲዩብ አይቼ ነው ብሎ ደወለልኝ። ታች ያለው እንደው ላገኝ ይፈልጋለሁ አለኝ። ዛሬ ቀጥሬ ነበርና መጣ። ምን ልርዳ፣ በምን በጎኔ ልሁን አለ። በጎኔ መሆን የምትችለው አንድና አንድ ይሄ ነው። እስኪ አሜን። እዚህ አዲስ አበባ ውስጥ ሊነሳ ነው። መሪዎችን በመሰልጠን ቁጥር አንድ ዲሳይፕልሺፕ ለመያዝ ተዘጋጅልኝ። አጫጭ ብሎኛ። በቃ በቃ አራሜን በሉልኛ። ምክንያቱም ወደ ክርስቶስ መንግስት ስቦ የሚመጣ የሚያመጣ መረብ በአንተ እጅ ነው ያለ። መረቡን ተነስተ መወርወር ያለብህ አንተ ነህ። አንቺ ነሽ የምትወረውሪ። አሜን በሉልኛ። በቃ መረብ በአንቺ እጅ ነው ያለው። የመዳን ኃይል በአንቺ እጅ ነው ያለው። የክብሩ ኃይል በአንቺ እጅ ነው ያለው። አንቺ መነሳት ስትጀምር እግዚአብሔር ይነሳል። ተዘጋጅልኛል። ሰኔ ሌላ ፕሮግራም እንዳትስ አይተ እንድታመን በዙሪያ ያለው ልዩ ልዩ ቋንቋ የሚናገሩ ይመጣሉ። እዚህ ጋር በቋንቋቸው ይዘምራሉ፣ በቋንቋቸው ያወራሉ። በአንተ ደግሞ ታሰለጥናል። አንድ ሰው አገኘው ማለት ነው። ለአዲስቱ ቤተክርስቲያን፣ ለምትተከለው ቤተክርስቲያን፣ ለምትፈነደው ቤተክርስቲያን፣ ወደፊት ለምትተለው ቤተክርስቲያን፣ ልዩ አመራር ስላላት ቤተክርስቲያን። አንተ ግን ተነስ ተነስ። እስቲ ተነሽ ይበል፣ ተነሽ ይበል። ያችን ልጅ ተነሽ ይበል። አንቺ ልጅ ተነሽ ይበል። እስኪ ትነሽ ይበል። አለቃዎች ተኝቷል፣ ገዥዎች ተኝቷል። አንቺ ስትነሽ ይበል፣ ነገስታቶች ይነሳል። ተነስ አንተ ሰው በል፣ አንተ ሰው ተነስ በል። ቃሬዛን ኢየሱስ ነክቷል። አንተ ጎበዝ ነህ፣ አንተ ኃያል ነህ። እንድትተኛ አልተፈቀደንም። ተነስ በል። ይህን ለራሳችሁ ስል ተነስ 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 ተነሽ። ጊዜው አልቋል። ሌሊቱ አልፏል። ንጋቱ መጥቷል። አሁን አዝመራው ደርሷል። ሃሌሉያ። የሩጫ መስመር ተዘግቷል። የመጨረሻ ፍሽካ ልነፋ ነው። አንቺ ስትነሺ እግዚአብሔር ከፊት ከፊት ሃሌሉያ ሃሌሉያ። እግዚአብሔር ከፊት እናንተ ያለ እልፍ በሉ እልፍ በሉ። እግዚአብሔር ይቀድማችኋል። የምድር ገዢ እግዚአብሔር ከኋላችሁ ይከተላችኋል። ተነስ በሉ።
የተኙት በለስቲ ውጤት አምጥቶ አያቁም። የተነሱት በለስቲ የሮጡት በለስቲ ውጤት አምጥቷል። ሳኦል የሚባል ሰው ቢንያባዊ የሆነ ገዳይ የነበረ ታኝተው ትውልድን የሚጨርሰው አንድ ቀን ተነሳና ደብደቤ ወስተው ደቀ መዛሙርቱ ሊጨርስ የክርስቶስን ቤተክርስቲያን ሊያጠፋ ተነሳ። በሃያል ፈረስ ላይ ተቀምጦ ወደ ደመስቆ ቀጠለ። ሃሌሉያ። የተበደሉትን ባገኙበት ሁሉ እንዲገድል ወርቀት ተሰጠው፣ ፈቃድ ተሰጠው። እየቀጠለ ነው። ተነስቶ እየሮጠ እንዳለ ያየው፣ አይ ይሄ ልጅ መነሳቱን ጀምሯል፣ ከዚህ በኋላ አለቅም ብሎ በብርሃን ተገናኘ። ያው ሊያጠፋ ሊገድል ተነስተው ወደ ደመስቆ ባይሄድ ክርስቶስን ባላገኘ ታኝቶ አተመጠ። ስትነሳ ነው የዘላለም አጀንዳ ባንተ ውስጥ የተቀመጠው መዝገብ ሊገልጥልህ ጌታ ለድንገት የሚታይ ስትነሳ። ቁጭ ያሉት ሰዎች ወረኞች ናቸው፣ ሐሜተኞች ናቸው። የአሮጌ ጨዋታ ነው የሚጀምረው። እሚነሱ ለወሬ ጊዜ የላቸው፣ ለጨዋታ ጊዜ የላቸው። ታዲያ በደመስቆ መንገድ ላይ አገኘው። እስኪ አመን ትላላችሁ? እየሮጠ እያለ አገኘው። ሯጭ ነው እግዚአብሔር የሚያገኘው። አገኘው፣ አይኑን አሳወረው ለተሻለ ምሽን። እስኪ አሜን። ሳያውቆ ሊገድለው ወደሚፈልገው ጌታ ለድንገት በምድር ላይ ያገኘው። እስኪ አሜን። ሲታርከው እሮጥ ነበር ላጠፋ እሮጥ ነበር አለ። አገኘኝ፣ አሳወረን። ከዛ በኋላ አሳውረው አንድ ደቀ መዛሙርት ቤት አስቀምጠው መጣና እንዲህ አለ፣ ሳኦል ሳኦል ተነስ። ሃሌሉያ። ሳኦል ሳኦል ሆይ ተነስ። በመንገድ ላይ የተገነኘ የናዝረቱ ኢየሱስ በአሕዛብ ሁሉ ፊት ሊያቆም ይፈልጋል። ተነሽ የኔና ተነሽ። ሳትነሳ ከፍ ያለው ነገር ማግኘት አትችልም፣ መሮጥም አትችልም። ቁጥር አንድ መነሳት። ኦኬ፣ መነሳት ማለት ምን ማለት? አንድ የልብ ዝግጅት፣ ሁለተኛ የመንፈስ ጥንካሬ፣ ሶስተኛ ቁጭት። ለምን የሚለው እኔስ የሚለው ቁጭት ቁጭት ልብን አዘገጅ፣ መንፈስን አጠናከር፣ ተቆጭ። በእኔ ዘመን ምን አድርጌ፣ በእኔ ዘመን ምን ሰርቼ፣ ምንድን ነው እኔ ማውረው ታሪክ? እዛም እዚህም እዚህም እጅ ያለው ምንድን ነው አሻራዬ? ኧረ አሜን በሉልኝ። ክብር አምጡ ለጌታ። ምንድን ነው አሻራዬ? ምንድን ነው ነገሬ? በእሱ ተፈጠርኩ፣ በእጁ በላው፣ በእጁ ጠጣው፣ እየደገፈኝ ዛሬም ያበላኝ ነው። እኔስ የኔስ ምንድን ነው? ውቱቴ አሻራዬ ምንድን ነው? በተለይ እግዚአብሔር ጠራን የምንለው ጥሪ አለን የምንለው እንድናገለግል እንፈልጋለን የምንለው በጣም ቆም ብለን ልናይ የሚገባው ነገር። ኧረ አሜን በሉልኝ። ተቀምጦ ወንጌል የለም፣ ተራምዶ ነው ወንጌል። እስኪ አሜን። ተቀምጦ ወንጌል የለም በሉ እስኪ። አዎ ተቀምጦ ድል የለም፣ ታሩጦ ነው ድል ያለው። ስለዚህ ተነስ ተነስ ተነስ። ሃሌሉያ ሃሌሉያ። ተነስ። ቁመን ጸልይ። ጨረስክ። እሁድ በልቤ ሙልት ያለ ነገር አለ፣ እግዚአብሔርም የተናገረኝ ስላለ በደንብ በመጸለይም የዚህን ሀሳብ ምስጢርም አብረን እንካፈላለን። ዛሬ ግን ተነስ። በቃ በቃ። ስትነሳ ሊመጣ ያለውን ታያለህ። ሳትነሳ ሩጫ የለም። ስለዚህ ነው ቃሬዛ ነክተው አንተ ጎበዝ በል ተነስ። ቃሬዛ ነክተው አንተ ጎበዝ በል ተነስ። አንተ የምትተኛ ንቃ፣ ከሙታንም ተነሳ። ክርስቶስ ያበራልህ፣ ክርስቶስ ያበራልሻል። አሁን የአንተ ጊዜ ነው፣ የአንቺ ምሽት ነው። ጸልይ፣ ሁላችን ጸልይ፣ እንጸልያለን። ሁሉም ሰው እንጸልይ። ውሰዱ ዘመኑን፣ ውሰዱ
ጊዜን ውሰድ። የኔ ነው ይሄ ዘመን፣ የኔ ነው ይች ምሽት፣ የኔ ነው እመወሰው፣ የኔ ነው እምገዛው፣ እኔ ነው። በተሰማራችሁበት ስፍራ ሁሉ፣ በምትሰሩበት መስሪያ ቤት፣ በምትነግዱ ንግድ ሴንተር፣ በምታገለግሉ አገልግሎት ማሳ፣ የኔ ነው። እነሳለሁ፣ እነሳለሁ፣ እሮጣለሁ፣ አልቆምም፣ አልያዝም። እግዚአብሔር ተነስ ብሎኛል ብላችሁ ተነሱ። ልባችሁን አዘግጁ ሊመጣላለው ነገር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተነስ። ሁሉም ሰው ይጸልይ። ሁሉም ሰው፣ ሁሉም ሰው ይጸልይ። ሁሉም ሰው ባላደራ እኔ ነኝ። ጊዜው የኔ ነው። ሰዓቱ የኔ ነው። እግዚአብሔር ለእኔ ነው ይህን ጊዜ የሰጠኝ። ዳዊት አይመጣም፣ ጳውሎስ አይመጣም። የኔ እናት ዲቦራ አትመጣልሽም። የቀደሙ እነ ፌቤን አይመጡም። አንቺ ነሽ እናቴ፣ አንቺ ነሽ የእነሱ አምላክ። የአንቺ አምላክ ተነሽ ያለሽ ነው። ተነሽ። ምንድነው ምንድነው? እግዚአብሔር ከአንቺ ሊመጣ ተነሽ። ስትነሽ ይናገርሻል። ስትናገር እንዲህ አለ ሳኦል፣ ሳኦል ተነሳለ፣ እዛ ሂድ፣ እዛ ስትል ይነግሮሃል አለ። ስትራመድ ይነግሮሃል፣ ስትንቀሳቀስ ይነግሮሃል። ተኝቶ መልእክት የለም፣ ተንቀሳቅሶ ነው መልእክት። ተኝቶ ስራ የለም፣ ተንቀሳቅሶ ነው ስራ። አያችሁ፣ መጽሐፍ ስናገር አያችሁ፣ የታካች እጅ ትራባለች ይላል፣ የትጉ እጅ ትበራታለች ይላል። ኢየሱስ ጌታ። በጸሎት የምንነሳበት፣ በስብከት የምንነሳበት፣ የእግዚአብሔርን ኃይል በመግለጥ የምንነሳበት፣ የምንታጋበት ጊዜ ነው፣ የምንተኝበት ጊዜ አለ። ወጣቶች እግዚአብሔር ጊዜ ሰጥቷቸዋል። ይህ የእናንተ ጊዜ ነው። ይህ የአንተ ጊዜ ነው ወንድሜ። አንተ ስትነሳ፣ አንተ አፍን ስትከፈት እሱ ይናገራል። ዣላዳባቶና ማሳፋጂያ ኢባላዳባቶስ። ሁላችን እጆቻችን ከፍ ያድርገን እናድርግ። አጭር ጊዜ ነው የምጸልየው። ከዛ በኋላ ለአገልግሎት ሰጠለው። ጌታ በልቤ ያስቀምጠው ይሄ ነው። ትነሳላችሁ፣ ትነሳላችሁ። እግዚአብሔር ተነስ በላችሁ አለኝ። ስነሱ እኔ አራምዳቸዋለሁ፣ ስነሱ አንቀሳቀሳለሁ፣ ስነሱ አድርጋለሁ። ተኝተው አይደለም፣ ተነስቶ ነው፣ ቁሞ ነው። ኢባላዳባዶ ሳፓጂ ሬዴለሴፔይ ጁናራዲያ ዲናስኬፔ ጄኤለዲክራስ ሮዳላባ። አካባቢን አትይ፣ የተቀመጥክባትን ማዕበል አትይ፣ የማዕበልን ኃይል አትመልከት፣ ታንኳን አትይ። ናስ ባለ ከአስራ አንዱ መካከል ተነስቶ የመጣ ጴጥሮስ ነው። ድፍረት ያስፈልጋል፣ መራመድ ያስፈልጋል። ማጃ ዲና ሶፓጃ ማራዳላባባባባባ የመነሳት ምሽት ነው። በዚህ ምሽት ስትነሳ እንዲህ አይከለከልም፣ ሁኔታ አይከለከልም፣ ነገር አይከለከልም። ቁጭ ተብለው ነገርን ማየት በጣም ከባድ ነገር ነው። ስትነሳ እግዚአብሔር ይነሳል። ስትንቀሳቀስ እግዚአብሔር አብሮ ይንቀሳቀሳል። ጌታ እንዲህ ብሎ ቃል ገብቷል፣ ወደ ዓለም ሁሉ ሂዱ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ከሚራመደው ጋር ነው የሚሆነው እግዚአብሔር፣ ከሚንቀሳቀሰው ጋር ነው እግዚአብሔር የሚሄደው። ዣላዳባዶና ማሳፋጃ እኔ ብያለሁ፣ የተቀበልኩትን ብያለሁ። አዲስ አበባ ቤተ ክርስቲያን ልተክል ነው። እስካሁን ያለው ቤተ ክርስቲያን አይደለም ልትሉ ትችላላችሁ። እስካሁን ያለው የትሬኒንግ ሴንተር ነው። ቤተ ክርስቲያን የሚለው ምን እንደሆነ ተክዬ አሳያችኋል። እስኪ አመን ትላላችሁ? ይሄ ነው የሚሆነው። በእርግጥ አብሬ ተከላለሁ፣ አብሬ ገደላለሁ የሚል ሴቶችም ወንዶችም ልባችሁ ከኔ ጋር የሆነው ልባቸው ሁኔታ ላይ ሳይሆን ከኔ ጋር ችግሩ ልባችሁ ሁኔታ ላይ ምን በላለሁ፣ ምን ጠጣለሁ፣ እንዴት እኖራለሁ ያልክ ማገልገል አትችልም። እስኪ አመን ትላላችሁ? እሱን ሁሉ እየካደ አስራ ሁለቱንም ጥማድ የገለበጠ እስኪ አመን ትላላችሁ? ልቡ ከኔ ጋር የሆነ ሰው መነሳት ይችላል ከኔ ጋር። እስኪ አሜን። ቀኝ እጃችሁ ከባድ ነው። እስኪ ልቤ ባል ውስጥ ሳትሆኑ በግድ ዛሬ ቃል ትገብ። ልቤ ባል ውስጥ ስለ ወንጌልና ስለ ክርስቶስ እንዳንተ ልብ ሆኗል ባል ውስጥ። እስኪ አሜን። ልቤ ባል ውስጥ ስለ ወንጌል ስለ ክርስቶስ ባለውበት ስፍራ መነሳት እንድችል እንዳንተ ልብ ባል ውስጥ ሆኗል ባል ውስጥ ሆኗል ባል ውስጥ። ክብር አምጡ ለጌታ። ወንጌል የልብ ጉዳይ ነው። አመን ትላላችሁ? የንትርክ የትርክ ጉዳይ ነው። ልቡ የጸና ልቡ የተነሳ ከመካከላችሁ አንድ ማን ነው? እግዚአብሔር ያራውጠዋል። እስኪ አመን ትላላችሁ? ጌታ ሆይ አመሰግናለሁ ስለዚህ ድንቅና ግሩም ትውልድ። አይን ያላየውን የሚያዩ በጆሮ ያልተሰማውን የሚሰሙ
በሰዎች ልብ ያልታሰበውን ወደ እውነት የሚያመጡ ክብርህን ተሸክሞ ያለ ልክ የሚሄዱ ክብር ተሸካሚ የሆኑ የሚሮጡ የማይቆሙ እንደ እዩ ወደ ፍጻሜ የሚገሳገሱ የማይቆሙ ታንኳን ለቀው ወደ ባህር የሚወርዱ ሃሌሉያ ሃሌሉያ በመሮጥ የሚያምኑ የሚነሱ የታጠቁ ወንዶችና ሴቶች ልጆች ስላሉ አመሰግናለሁ። አስነሳለሁ ብለሃል፣ ተቀሰቀሳለህ፣ ይነሳሉ። እንሮጣለን፣ የሚያስቆመን ነገር አይኖርም። እንቀጥላለን፣ እንሰፋለን። በክርስቶስ ኢየሱስ ጌታ ስም አሜን። ክብርና አምጣለ ጌታ።